ኦንላይን ስራ በጣም ከሚያስቁኝ ነገሮች ምን እንደው ታውቃላችሁ ላይክ ብዙ ጊዜ ቪዲዮ ሳይ ምናምን በ20 ደቂቃ ውስጥ በ30 ደቂቃ ውስጥ በአንድ ቀን ውስጥ 2000 ብር የምትሰሩበት አፕሊኬሽን 3000 ብር የምትሰሩበት አፕሊኬሽን ምንም ልፋት ሳትሰሩ ምንም ሳታደርጉ ሼር በማድረግ ብቻና መሰል ነገሮች ሳይ በጣም እስቃለሁ እኔ ማለት ምንም ሳይለፋ የሚሰራ ምንም አይነት ኦንላይን ስራ የለም። ሰላም ጤና ይስጥልኝ። ይሄ ታላላቅ አምሮች መንደር ነው። እንደምን አላችሁ? አሁን በሌላ ኤፒሶድ ተገናኝተናል። ይሄ ምንድነው ክሊር ማድረግ ኮንፊውዥኑን ስለሚያስፈልግ ብዙ ሰዎች ህይወቴን የቀየረው የኦንላይን ስራ ሚለውን ቪዲዮ ከሰራው በኋላ እየደወሉ በቴክስትም በምንም እንዴት ነው ላይክ እኛም መስራት እንፈልጋለን I want to change my life ኦንላይን እንዴት ነው የሚሰራ ምናምን ነገር ሚል አይነት ጥያቄዎች አሉ ማለት ነው። መልካም ለመስራት መፈለግ መልካም ነገር ነው። ነገር ግን አሁን በጣም ዩቲዩብ ላይ ምንድነው የሚያስቅ ነገር ታያላችሁ ማለት ነው። ምንም ስራ ሳትሰሩ በቀን 4000 ብር የምትሰሩበት አፕሊኬሽን እንደዚህ የምታረጉበት 1500 በደቂቃዎች የምታገኙበት እንደዚህ አይነት ቪዲዮዎች አሁን በጣም በዝተዋል ማለት ነው። ምንም ስራ ሳይሰራ የሚከፈል በአለም ላይ ምንም አይነት ስራ ሳይሰራ ገንዘብ የለም ይሄ ማለት ነው። አንዳንድ ፌክ አፕሊኬሽኖች አሉ። እነዚህ ፌክ አፕሊኬሽኖች ዴቨሎፕ ይሆኑና የነሱን ቪዲዮ እንድታዩላቸው የነሱ ዌብሳይት ሼር እንድታረጉላቸው እነሱ በዛ ገንዘብ እየሰሩበት ነው ማለት ነው። ነገር ግን ያ አንተ ስታይ ብታድር ለአንተ ገንዘብ አይከፍሉህም ማለት ነው። ስለዚህ የትኞቹ ናቸው በጣም የሚታመኑ አይነት የሚለውን ለምሳሌ እንደ አፕወርክ እንደ ፋይቨር አይነት ነገሮችን መስራት ይቻላል። እነሱ ላይ ለመስራትም ዝም ብሎ እዛ ውስጥ ገብተህ ስለነካካ ገንዘብ ማግኘት አትችልም እዛ ጋር ማለት ነው። አንድ ጓደኛዬ ምን አረገ መሰላችሁ? በ24 ሰዓት ውስጥ ዝም ብለ ቪዲዮ ታያየህ በቃ ገንዘብ እንከፍላለን አሉትና የሆነ አፕሊኬሽን ከፕሌይ ስቶር አወረደው። ያንን ዝም ብሎ ሲያይ አይኑ ጧት ላይ በቃ እስኪቀላ ድረስ ሲያይ አድሮ $10,000 ይላል ቁጥሩ ማለት $10,000 እና ጧት በጣም ተቻኩሎ ነው ወደኔ የመጣው። ይሄንን ገንዘብ እንዴት አድርጌ ነው የማወጣው? ፔይፓል የለኝም። ስለዚህ በምን አድርጌ ነው? ልብ አድርጉ በ24 ሰዓት ውስጥ $10,000 የሚከፍል በአለም ላይ ትልልቅ ሃይሊ የሚባሉ ኤጁኬትድ ፒፕል በሰዓት የሚሰሩ እንደዚህ አይነት ስራ ይሰሩ ማለት ነው። ስለዚህ ምን ማድረግ አለብን? ዝም ብለን እንደው በቃ ሰፍ ማለት ኤክሳይትድ መሆን ሳይሆን የትኞቹ ኦንላይን አፕሊኬሽንስ ወይ ዌብሳይትስ ናቸው በጣም ትረስትድ የሆኑ የሚታመኑና ገንዘብ የሚሰራባቸው ቀድም ያልኳችሁ እንደ አፕወርክና እንደ ፋይቨር ናቸው ማለት። እነዚህም ራሳቸውን የቻለ ስኪል ይፈልጋሉ። ለምሳሌ አፕወርክ ላይ ለመስራት ዲዛይኒንግ መቻል አለበት፣ የኮምፒውተር ስኪል መስራት አለ፣ ግራፊክስ መቻል አለበት፣ ፕሮግራሚንግ ሌላም ነገሮች ሊሆን ይችላሉ። ራይቲንግ ይሄ ጽሁፍ ላይ አለ ይሰጧችኋል። እንደዚህ አይነት ኢንክሊኔሽን ዝንባሌ ዲስፖዚሽን ያላቸው ሰዎች ለምሳሌ ኢሴይ መጻፍ የሚችሉ ሰዎች፣ ግራፊክ ዲዛይን ማድረግ የሚችሉ ሰዎች፣ የፕሮግራሚንግ እና ሌላም ነገሮች መስራት የሚችሉ መጀመሪያ ያን ስኪል ይዘን ወደ አፕወርክ ወይም ወደ ፋይቨር ስንሄድ ከዛ በኋላ ነው መከፈል የሚጀምረው እንጂ የሆነ ቪዲዮ 5 ደቂቃ አይተህ ይሄን ያህል $1 እንከፍላለን። በባለፈው ያየሁት ቪዲዮ ምንድነው የሚለው ለ5 ደቂቃ የሆነ ቪዲዮ አይታችሁ $6 ራሱ ቪዲዮ ታይቶ ለባር ያንተ ቪዲዮ እኔ ይሄን ቪዲዮ ፕሮዲዩስ አድርጌ $6 በ5 ደቂቃ በ6 ደቂቃ በ10 ደቂቃ የሚባል ነገር የለም መሬት ላይ ዓለም ላይ የለም። ስለዚህ መሸወድ የለባችሁ። በመጀመሪያ ደረጃ ኦንላይን ስራ ለመስራት ከፈለገ አንድ ሰው መቻል ያለበት መሰረታዊ ኮምፒውተር መቻል አለበት። መሰረታዊ የሆነ ኮምፒውተር መሰረታዊ የኢንተርኔት አጠቃቀም መቻል አለበት። መረጃዎችን ማግኘት አለበት በደንብ ማለት ነው። መሰረታዊ ቋንቋ መቻል አለበት። አብዛኛውን ጊዜ እንግሊዝኛ ቋንቋ ማንችል ከሆነ እነዚህ ኦንላይን ስራዎች ራን የሚደረጉት በእንግሊዝኛ ቋንቋ ነው፣ ራን የሚደረጉት በቴክኖሎጂ ነው። ስለዚህ የቴክኖሎጂ ዕውቀቴንና የእንግሊዝኛ ቋንቋ ያን ያህል ሶፊስቲኬትድ የሆነ ዕውቀት ባያስፈልግም የተወሰነ ነገሮችን ከቻልኩ በኋላ ስኪልን ዴቨሎፕ ካደረኩ በኋላ ያ ደግሞ የሚፈልገው ሶፍት ስኪል ምንድነው የሚለውን ነገር ሾርት ተርም ትሬኒንግ ወስዶ ያን ነገር አበልጽጉ ከዛ በኋላ ነው መስራት የሚቻለው እንጂ ቪዲዮስ ላይ ያችሁ ብቻ የሚከፍላችሁ አፕሊኬሽን በ10 ደቂቃ $5 የሚከፍል አፕሊኬሽን ምንም ሳትለፉ በቀን 2,000 ብር የሚከፍላችሁ አፕሊኬሽን እንደዚህ መሆን የለበትም። ውሸት ነው፣ ይሄ ውሸት ነው። እና ዝም ብለን ሳንሰራ ከመብላታችን ፍላጎት የተነሳ ሾርትከት ባጭር ባቋራጭ የሆነ ገንዘብ ለማግኘት ከመፈለጋችን የተነሳ ብዙ ሰው እንደነዚህ አይነት ቪዲዮዎችን ከፍተኛ ቪው ነው ያላችሁ ይታያል።
አረባክ እንደው ወንድሜ ከስር ኮሜንት እንደው እኔም ላይፌን መቀየር ፈልጋለሁ አሳየኝ እንደው ሳትሰራ የለም እንደዚህ የሚባል ክፍያ ባለም ላይ የለም ስለዚህ ምንድነው ማድረግ ያለብኝ ስኪሌን ማሳደግ አለብኝ በተለይ በዚህ ግራፊክ ዲዛይን የሚያደርግ ሰው ፕሮግራሚንግ ላንጉዌጅ የሚችል ሰው ራይቲንግ ስኪል ላይ አሪፍ የሆነ ሰው ከዛ በኋላ ቋንቋውን እንደዛ አሪፍ ከሆነ ወደ አፕወርክና ወደ ፋይቨር ቢገባ አሪፍ ገንዘብ ይከፈላል ማለት ነው እንጂ ዝም ብሎ ያለ ስኪል ያለ ምንም ክህሎት ያለ ምንም ዕውቀት የሚመጣ ገንዘብ የለም በቀላሉ ገንዘብ ይስሩ ውሸት ቀላል የሚባል በህይወት ውስጥ የለም everything is challenging and you have to ready to face a challenge ሁሉም ቻሌንጂንግ ነው ሁሉም አስቸጋሪ ነው ሁሉም ይፈትናል ለዛ ነገር ራስህን ግን በደንብ አብቅተህ ነው ወደ ስራ የምትገባው እንጂ ኢዚ ማኒ ኢዚ ምናምን እንደ ማኒ እንዴት ኢዚ ሊሆን ይችላል no there is no easy money ስለዚህ ምን ማድረግ አለብን ማለት ነው መስራት መማር አለብን ባለፈው በሌላ ኤፒሶድ በሌላ ቪዲዮ እንደነገርኳችሁ ምንድነው አንድ ሰው በዚህ በ21ኛው ክፍለ ዘመን በጣም ማወቅ ያለበት ነገር ብዬ ያስቀመጥኩት ላይ የቴክኖሎጂና የቋንቋ ዕውቀት ነው አሁንም ደግሜ በዚህ ኤፒሶድ በዚህ ቪዲዮ ልንገራችሁ የእንግሊዘኛ ቋንቋና የኮምፒውተር ቴክኖሎጂ ኢንተርኔት እነዚህ አጠቃላይ ከቴክኖሎጂ ጋር የተገናኙ ነገሮች በደንብ አድርገህ የዲጂታል ዓለሙን በደንብ ለመማር ጥረት ማታደርግ ሆነ በዛው ልክ ገቢህ ሊሚትድ ነው የሚሆነው ምክንያቱም በእጁ የሚሰራና ቴክኖሎጂ ሌቨሬጅ አድርጎ የሚሰሩ ሰዎች አንድ መሮጥ አይችሉም በእጅህ መኖር ይችላል በእጅህ ሰርተህ ምንም ችግር የለው at low level of like value አድ ያደረክ ይከልብ ማለት ነው ነገር ግን ቴክኖሎጂና ቋንቋን ሲጨምርበት ደግሞ በዛው ልክ ደግሞ ቅልጥፍና በጣም ያደገ ይመጣል ማለት ነው ስለዚህ ዩኒቨርሲቲ ውስጥ ገብተን የምንወስዳቸው የቲዎሪ የንድፈ ሐሳብ ትምህርቶች ይልቅ ሾርት ተርም ትሬኒንግ እነዚህ አጫጭር ኮርሶች የ3 ወር የ6 ወር የ1 አመት የሚባሉ ትሬኒንጎች ፕራክቲካል ስለሆኑ ተግባራዊ ስልጠናዎች ስለሆኑ እነዚህ ስልጠናዎች ህይወታችን የመቀየር ከፍተኛ አቅም አላቸው ለዛም ነው ለምሳሌ አንድ ዩኒቨርሲቲ ገብቶ የተመረቀ ሰውና ይሄ ተግባር ቮኬሽናል ስኩል ደግሞ ምንድነው ይሄ ዋና ቴክኒክ ገብቶ የተመረቀ ሰው እኩል ብታስገቧቸውና ስራ ላይ ያኛው የበለጠ ይሄ ቮኬሽናል ስኩል ላይ ወይ ዋና ቴክኒክ ላይ የተመረቀ ሰው የበለጠ ፕራክቲካል የበለጠ የተግባር ሰው ይሆናል ምክንያቱም በተግባር ነው የተማረው ስለዚህ ዩኒቨርሲቲ ኤጁኬሽን ብቻ ዩኒቨርሲቲ ላይ ያገኘው ትምህርት ብቻ ላይፍን ይቀይረዋል ማለት አይቻልም ስለዚህ ኦንላይን ላይ ስራ ለመስራት ማድረግ ያለብን ነገር ሶፍት ስኪልስ በደንብ አድርገን መውሰድ አለብን አጫጭር ትሬኒንጎች የቪዲዮ ኤዲቲንግ ለምሳሌ በዚህ ዘመን ማለት ነው ቪዲዮ ኤዲቲንግ ለምሳሌ በደንብ የምትችል ከሆነ ቪዲዮ ኤዲቲንግ አንድ ሐሳቡ ካለ አንተ ዩቲዩበር ብትሆን ቪዲዮን ራስህ ኤዲት ታረጋለህ ራስህ ዲዛይን ታረጋለህ ተምኔልን ራስህ ተሰራለህ ራስህ ዩቲዩበር መሆን ትችላለህ ሌላም ኦንላይን ስራዎችን መስራት ትችላለህ አንድ ቪዲዮ ኤዲተር የሚከፈለው ገንዘብና አንድ ፕሮፌሰር የሚከፈለው ገንዘብ አይደለም አሁን በዚህ ሰዓት ቪዲዮ ኤዲተሮች በጣም ከፍተኛ ገንዘብ ያገኛሉ በዚህ ሰዓት ግራፊክ ዲዛይነሮች ከፍተኛ የሆነ ገንዘብ ያገኛሉ በእኛ ሀገር ብቻ ሳይሆን በማንኛውም በውጭ ዓለም በጣም ብዙ ነው የሚከፈላቸው ማለት ነው ስለዚህ ሶፍት ስኪል ነው የሚያዋጣው አንድ ግራፊክ ዲዛይነር ወይ አንድ ግራፊክ ዲዛይን ለማድረግ ወይም ቪዲዮ ኤዲቲንግ ለመማር ስንት ወር ይወስዳል ከ3 ወር እስከ 6 ወር ቢወስድበት አንድ ሰው አንድ ዩኒቨርሲቲ ገብቶ ለመመረቅ ግን ስንት አመት ይፈጅበታል በጣም ብዙ አመት አይደለም እንዴ በጣም ብዙ አመት ያ ማለት ዩኒቨርሲቲ አትማሩ ማለት አይደለም የዩኒቨርሲቲ ኤጁኬሽን በራሱ ጊዜ በቂ አይደለም ምክንያቱም ተምረን እዛ ጋር የመጣ ነው ሌላ ነው የምንኖረው ህይወት ሌላ ነው አንዳንዴ ግርም አይላችሁ የወሰድነው የኮመን ኮርስ ብዛት ያ ሁሉ ነገር የወሰድነው ነገር ማለት ነው ነገር ግን ስትወጡ ዝም ብላችሁ ቁጭ ብላችሁ እንደው አንድ ቀን ለሊት ተመስጦ ብታደርጉ ይሄን ኮመን ኮርስ ወስጃለሁ አሁን በህይወቴ ውስጥ ልተገብረው በፈልግ ከምን ጋገራኛው ብትሉ አንዳንዴ መልሱ አይጠፋባችሁ በጣም ይጠፋባችኋል ስለዚህ ማድረግ ያለባችሁ የተመረቃችሁም ነገር አልተመረቁም ያላችሁ ተማሪዎችም ጎን ለጎን የሶፍት ስኪል አጫጭር ስልጠናዎች መውሰድ አለባችሁ አጫጭር ስልጠናዎች እኔ በቴክኖሎጂና በቋንቋ ዕውቀታችሁ አትደራደሩ ነው ብለው ሁሉ ጊዜ ማለት ነው በጣም ብዙ ስራውን ተሰራበታላችሁ ማለት ነው ስለዚህ እንደዛ አድርጋችሁ ነው ከዛ በኋላ ወደ ኦንላይን ስራ ለመሄድ ያለባችሁ መሰረታዊ የቋንቋ ዕውቀት መሰረታዊ የቴክኖሎጂ ዕውቀት ካለን በኋላ ብንሄድ ጥሩ ነው ከዛ ይሳካልናል ማለት ነው ያለበለዛ ቻሌንጁ ምንድነው የሚመጣው አንድ ዩቲዩበር ዩቲዩብ ሲጀምር ለምሳሌ አሁን እኔ የገጠመኝ ቻሌንጅ ነው የጎዳኝ ልንገራችሁ ያው ሪዚሊየንት ሆኜ በዛ ውስጥ በጽናት ምናምን የፈለገው ይሆን አልሸነፈም ብሎ መሄዱ እንዳለ ሆኖ ለምሳሌ ራሴ ቪዲዮን ኤዲት ባደርግ ኖሮ ራሴ የራሴን አጠቃላይ ደግሞ ተምኔሎችን በሰራ ኖሮ አጠቃላይ ያ ሁሉ ነገር ባደርግ ለባደርጉ
አንደኛ ያንስ ከፍለው የነበረው ነገር ያ ፋይናንሻል ስትራግል ምናምን ነገር ምንም አያስጨንቀኝም ማለት ነው። ስለዚህ መጀመሪያ ኦንላይን ስራ በተለይ ዩቲዩብ ላይ ለመስራት የፈለገ ሰው የቪዲዮ ኤዲቲንግ እና የትንሽም ብትሆን የኮምፒውተር ቴክኖሎጂ ዕውቀቱን በደንብ አድርጎ ቢያሳድግ እጅግ በጣም አትራፊ እና በቀላሉ ሊለወጥ ይችላል ማለት ነውና አንዳንዴ አፕሊኬሽን ላይ እያያችሁ ማለት ነው በ10 ደቂቃ ይሄን ያህል ገንዘብ የሚከፍል በ20 ደቂቃ ይሄን ያህል ገንዘብ በአንድ ቀን 2000 በአንድ ቀን 3000 10000 ብርም አይቻለሁ የሚከፍል አፕሊኬሽን ምንም ሳትሰሩ ይላል ደግሞ የተምኔሉ ታይትል ምንም ሳትሰሩ የሚከፍል አሁን በአለም ላይ ምንም ሳይሰራ የሚከፍል ገንዘብ አለ እና ዶንት ቢ ፉልድ በቃ እንደዚህ መሆን አስፈላጊ አይደለም ማለት ነው ለፍታችሁ ጥራችሁ ግራችሁ ነው የሚበላው ማለት ነው ስለዚህ ማድረግ ያለብን ነገር ስኪሎቻችንን ማሳደግ ስንቶቻችንን በዩኒቨርሲቲ ዲግሪ በዩኒቨርሲቲ ማስተርስ በዩኒቨርሲቲ ፒኤችዲ እየተመጻደቀ ብዙ ሰው ቁጭ የሚላል ኖ አንድ ካርፔንተር ሶፍት ስኪል የሚችል ካርፔንተርና አንድ የጋራጅ ሰራተኛ ትንንሽ ነገሮችን የሚጠጋግንና አንድ ፒኤችዲ እኩል አይነት ክፍያ የላቸውም in the practical world በተግባራዊ ዓለም ውስጥ in the reality ማለት ነው ያኛው የሚገጣጥመው የሚሰራራው የሆነ ስኪሎችን ክህሎቶችን ዴቨሎፕ ያደረገ አጫጭር ትሬኒንጎችን አጫጭር ስልጠናዎችን የወሰደ ሰው የተሻለ ገቢ ያለው ማለት ይሄንን ከጓደኞቻችሁ ከአካባቢ ሰዎች ከልምድም ልታውቁት ትችላላችሁ ማለት ነው ታዲያ ለአጫጭር ስልጠናዎች የምንሰጠው ግምት ለምን ዝቅተኛ ሆነ አብዛኛውን ጊዜ እኔ ወደ መገናኛ አካባቢ እንደዚህም ወደዛም አካባቢ እነዚህ አጫጭር ስልጠና የኮምፒውተር የፕሮግራሚንግ የቪዲዮ ኤዲቲንግ እና ሌላም የሚሰጡ አሉና እዛ ጋር ሲሄድ ማየው ትንሽ ሰው ነው የሚሰለጥነው ማለት ነው ላይክ ወሳኝ በህይወቱ ወሳኝ የሚባሉ ነገሮች ላይ ወሳኝ ስኪል የሚባሉ ላይ ስልጠና አይወስዱ የንግግር ክህሎቱ ላይ ስልጠና አይወስዱ የፕሬዘንቴሽን ስኪል ላይ ስልጠና አይወስዱ የማይንድ ሴት ትሬኒንግ ስልጠና አይወስዱ የቪዲዮ ኤዲቲንግ ግራፊክስ ምናምን ቴክኖሎጂ ስልጠና አይወስዱ ታዲያ ምኑ ነው እየሰልጠና ያለው ምኑ ነው እኛ እንድንኖር የሚያደርገንና የሆነ ኢንካም ወይም ገቢ ሊያመጣልን የሚችል እዛ ዩኒቨርሲቲ ውስጥ የተማርነው ቲዮሬቲካል የሆነ ወይም ንድፈ ሐሳብ ብቻ ያ ንድፈ ሐሳብ ደግሞ ቀጣሪ ካጣህ ማለት ነው ቁመነ የምትቀረው ማለት ነው አንተ በራስ ጊዜ የራስን ስራ መፍጠር አትችልም መንግስትን ወይም የግል ድርጅቶች እስኪቀጥሩ ድረስ ነው የምትጠብቀው የራስህ የሆነ ስኪል ካለ ክህሎት ግን ከዩኒቨርሲቲ ውጪ በጎን ትሬኒንግ እየወሰድክ ስልጠና እየወሰድክ የራስህ ካለ ግን ባንዴው እንት ማለት ትችላለህ ማለት የራስን ስራ መፍጠር ትችላለህ ማለት ስለዚህ አጫጭር ስልጠናዎችን መውሰድ ይገባችኋል ምን የግራፊክ ዲዛይኒንግ የራይቲንግ የፕሬዘንቴሽን የፐብሊክ ስፒኪንግ የኮምፒውተር ቴክኖሎጂ እነዚህን አትደራደሩ ሁሉ ጊዜም እንደምናገረው ማለት ነው ይህን ስልጠና ወስዳችሁ እንጂ ይሄ ሳትለፋ የምታገኝበት ከውጭም ከአንዳንድ አረብ ሀገርም ሰው እየደወለ ምናምን ነገር ያን ቪዲዮ ከሰራው በኋላ ቲቸርዬ እኔ ኦንላይን መስራት ፈልጋለሁ እና ምን ስኪል አለሽ ምንድን ክህሎት ነው ያለሽ ንገሪኝ ኦንላይን ለመስራት ወይ ንገሬ ሲል ምንም የለኝም እኔ የተማርኩት እስከ 5 እስከ 4ኛ ክፍል ነው ግን እንደው ፌስቡክ ላይ ሸርሸር እያረኩ ገንዘብ ባገኝ ብዬ ነው ነው ወይ እንደዛ የሚባል ነገር የለም ኦልራይት በውጭ ዓለም ላላ ቴሌግራም ላይ ፌስቡክ ላይ ገንዘብ ቢሰሩ ይኖራሉ ለምሳሌ አሁን የፔፓልም የፔመንት ኢንተግሬሽናቸውም ባንካቸው ምን የፋይናንሱ ኢንዱስትሪ በጣም ከፍተኛ በሆነበት ሀገር ላይ ሊሰሩ ይችላሉ እኛ ሀገር ላይ ግን እነዚህ የነገርኳችሁ ቅድና አፕወርክ እና ፋይቨር እነሱ ምን ይፈልጋሉ ዕውቀት ይፈልጋሉ ያለ ዕውቀት የሚሰራ ስራ የለም ነው ዳሰት መሆን ያለበት እሱ ነው እና ቀለል አድርጎ ነው ያኔ ቀለል አድርጌ ማላቀር ቀለል አደረገው ሰው መሰለው ኦንላይን ስራ በጣም ቀላል እንደሆነ ነው ገቢ ያመጣል ግን ቻሌንጅ ይጠይቃል ቻሌንጁ ምንድነው ዕውቀትን ማሳደግ አለብህ ማንበብ አለብህ መሰልጠን አለብህ ዝም ብሎ ሳናነብ ሳንሰለጥን ቁጭ ብለን ተኝተን አድረን በስንፍና ገንዘብ ማምጣት አይቻልም ነው በቃ ይሄን ቪዲዮ ልሰራው እንትን ያለኝ ምንድነው አንድ የሚደውሉ ሰዎች የፈለኩበት ምንድነው ይሄን ቪዲዮ መስራት የሚደውሉ ሰዎች የኦንላይን ስራን ቀለል አድርገው ዝም ብሎ በቃ ነገጧት ከፍተው ከሰዓት ሼር አድርገው በፌስቡክም በቴሌግራምም የሆነ ቆንጆ ሳንቲም ማግኘት ምናምን እንደዛ አይነት አመለካከት ምናምን ስላየው ከሚደውሉ ሰዎች ማለት ነው ቴሌግራም ዋትስአፕ ላይ ከሚያዋሩ ሰዎች ማለት ነው ስለዚህ እንደዛ አይነት የሚባል ነገር የለም አትታለሉ ማለት ነው ይሄ ነው ያለው ነገር ብዙ ጊዜ ምንድነው በቴሌግራማችሁ በዋትስአፓችሁ ምናምን ሼር ያደርጉላችኋል አለ ብዙ ሰዎች ቪዲዮ ሳይሆን ሌላ ዌብሳይቱን እንድታዩ ማለት ነው ይሄን ያህል በሰዓት እንከፍልሃለን የኢንስታግራም ፔጃችንን ፎሎ አድርግ የቴሌግራም ፔጃችንን ፎሎ አድርግ አንዴ ሼር ስታረግ ይሄን ያህል ብር እንከፍላለን ኖ ኢትስ ኖት ፕራክቲካል አይደለም ፕራክቲካል ውሸት ነው ጣራ ያለው ውሸት ነው
ስለዚህ ማድረግ ያለባችሁ መስራት ነው ስኪልህን ዴቨሎፕ ማድረግ አትተኛ ስኪልህን ዴቨሎፕ አድርግ አገኝ ነው በቃ ጥረግረ ብላ አይደለ ነገርየው ጥረግረ ብላ ማለት ግን ያ ማለት ስማርት አቱን ማለት አይደለም ማድረግ ያለብህ ነገር ስማርትሊ ትማራለህ ስማርትሊ ትሰራለህ ስማርትሊ ታገኛለህ እንጂ ዝም ብሎ በስንፍና የሚገኝ ነገር የለም ማለት ነው ኦልራይት so I hope like የሆነ ፒክቸር የሆነ ኢሜጅ ነገር ይፈጥርባችኋል ብዬ አስባለሁ ስራ ከኔ ይጠበቃል ከኔ ማድረግ ያለብኝ ነገር ማድረግ አለብኝ የሚለው ነገር ከናንተ ይጠበቃል ማለት ነው ሌላው ነገር ብለ ተቃላችሁ ይሄ ያለ ፓሽኑ ለምሳሌ ፓሽናችሁ ሳይሆን ባንድ ነገር ላይ ላይክ ኦንላይን ለመስራት የሚፈልግ ሰው ፓሽኑ ሳይሆን ማለት ሳይፈልግ ማለት ለምሳሌ እኔ አሁን እንግሊዝኛ አስተምራለሁ ኦንላይን ላይ እንግሊዝኛን ከውስጥ ማልወደው ከሆነ ፊቴ ላይ ማንበብ ይቻላል ፓሽን ካልሆነ የፈለገውን ብትለው ሰዎች ዝም ብሎ አሁን ቁጭ ብሎ እንደዚህ ዩቲዩብ ሲያዩ የሆነ እንደዚህ ሳይው ፓሽንህ መሆኑንና ከልብ መሆኑንና ውስጥ ፍላጎቱ መኖርና ለመኖሩን በደንብ አድርገው አይደንፋይ ያደርጋሉ ቁጭ ያሉ ሰዎች ስሜትን ማንበብ ይችላሉ ማለት ነው ስለዚህ አንድ ሰው አቅም ሲደመር አቅም የዛ ነገር ዕውቀት ያስፈልገናል ምን ሰራበት ዩቲዩብ ላይ አቅማችን ሲደመር ፍላጎት if you have the burning desire በጣም ሚነድ ፍላጎት እሱ ተደምሮ ነው ሰክሰስ የሚያመጣው እንጂ ምንም ፍላጎት ስላመጣ ተነስቶ አይኔ ዩቲዩበር መሆን ፈልጋለሁና ምክንያቱም ገንዘብ ስለማን ኖ ፍላጎቱ ከስር አብሮ መጀመሪያ መቆጥቆጥ መቻል አለበት ያ ነገር ማወራው ነገር ምሰጠው ነገር ማስተምረው ነገር ምጽፈው ነገር ወይም የሆነ ነገር ማድረገው ነገር ለሰዎች ጥቅም አለው ወይ ለኔስ ደስታ እየሰጠኝ ሳቲስፋክሽን እየሰጠኝ ነው ወይ ሳስተምር ደስ ይለኛል ወይ ስሰራው ያን ኦንላይን ደስ ይለኛል ሳወራው ደስ ይለኛል ወይ የሆነ ምተነፍሰው ነገር አለ ወይ ያንን መልስ ካገኘ በኋላ ኦንላይን ቢጀምር ያገኛል ያለበዛ ፍላጎቱና አጠቃላይ መነሳሳቱ ከለለ ግን ሰዎች ዝም ብለው እንዲቁጭ ብለው አይተው አንተ በመታወራበት ጊዜ ይሰሙሃል በደንብ አድርገው ማለት ከዛ በኋላ የፌክ መሆኑን ፕሪቴንድ ያደረገ መሆኑን ያን ነገር በደንብ አድርገው ያውቁታል ስለዚህ መጀመሪያ ኦንላይን ስራ ለመስራት ምን አልኳችሁ በእነዚህ ነገሮች ላይ በቋንቋ ስኪልና በቴክኖሎጂ ኮምፒውተር ስኪል መጀመሪያ በቂ የሆነ ኮርስ ወሰዱ በቂ ኮርስ ከወሰዳችሁ በኋላ ቪዲዮ ኤዲቲንግ ግራፊክስ ምናምን ዲዛይኒንግ እነሱንም በደንብ ከወሰዳችሁ በኋላ የራሳችሁን ስራ በደንብ አድርጋችሁ መስራት ትችላላችሁ ኦንላይን ስራ አለ ወይ በጣም ነፍ ኦንላይን ስራ አለ ግን ምን ይፈልጋል ዕውቀት ይፈልጋል ኢዚ የሚባል ነገር የለም የለቱ መልእክታችን ነው I hope you got a very good lesson out of this video በደንብ እንዳገኛችሁ ተስፋ አደርጋለሁ በሌላ ቪዲዮ ወይም በሌላ ኤፒሶድ እስከምንገናኝ ድረስ ቸርን ሰንብት